ኢንተርናሽናል አትሌቲክስ ፌዴሬሽን የዶፒንግ ጉዳይ አይታችሁት እንደሆነ በጣም ጭምልቅልቅ አለ። ጭምልቅልቅ ስላችሁ በጣም ቁጡ ከቀን ቀን እየበዛ እየመጣ በጣም ትልቅ ደረጃ ደረሰ። ዜራሻ አትሌቶች እንግዲህ አሁን ያው ቀን በቀን የምትሰሙት ነገር ነው። ሁሉም አዳ ላይ እየተነጠቀ ሁሉም ልክ አይደለም እንትኑ እየተባለ አሁን እዚህ ደርሷል። ዋናው ግን የዚህ መነሻ የሆነው ምንድን ነው? ኦኬ በቃ እንትን ለማለት እርግጠኛ ለመሆን አሁን አንዳንድ ነገሮች መስራት አለብን የሚል እንደምታ ላይ ደረሱ። ያንን ሲደርሱ ምንድን ነው መሆን ያለበት ያሉ እንደሆነ እስከ ዛሬ ድረስ ደብሌፍም ሆነ ዋዳ አንዳንድ የመመርመሪያ መሳሪያዎችን ማግኘት አልቻሉም ነበረ። እንትኖቹም ረቂቅ ሆነውባቸው ነበረ። እንትን የሚወስዱት አትሌት ስፖርቲን የሚወስደው መድኃኒት እስካሁን ድረስ በጣም ረቀቀ። በጣም ወስደሩት ማርከሻ ልበለው በማርከሻ በምኑም በምኑም በምኑ በቃ እያዝ እንዳይታወቅ ማድረግ ይችላሉ። ኤግዛክትሊ። አሁን ምንድን ነው የተያዘው እና እንትን የወጣው በቃ ኦኬ፣ እርግጠኛ ለመሆን ማንም ይስበር ማንም ወደኋላ ሄደን አሁን ባገኘነው መመርመሪያ መሳሪያ መሰረት ደማቸው መመርመር አለበት እና ደማቸው ደግሞ ላለፉት 10 እና 11 ወይም እስከ 12 ዓመት ድረስ በስቶር የተቀመጠ ከ2005 ጀምሮ ነው ስቶር ያደረጉት ደም ያላቸው። ከዛ በፊት ስቶርት ማድረግም አልቻሉም፣ ደግሞ ያኔም አልተጀመረም በፊት። አሁን አሁን ነው ደም እንትን ያለው እና ከዛ ወዲህ ያሉትን ደሞች መርምረን ያለፈ ደሙን ማነው ምንም እንትን የሌለው በአሁኑ እንትን በቃ ይጸናለታል። ያላለፈ ደግሞ ያው በዛ በወቅቱ እንዲወስደህ ነበረ እንዲወስደ ሆኖ ነበር ነው የሚባለው። እና አሁን አንዳንድ ጊዜ ጫጫታው ምንድን ነው ከ2004 በፊት የነበሩ ያቆሙ ኦፍኮርስ እነሱ ኦልሬዲ በቃ ይሳለባቸዋል። ለምሳሌ እኛ አንድ በአንድ ሬከርድ ቪክተም እንሆናለን። በቀነኒሳ 5000 ሜትር 2004 ላይ ስለሰበረው በሱ ምናልባት ልናጣ እንችላለን። ሌሎቹ ግን ከዛ ወዲህ የተሰበሩ ናቸው። ኢትዮጵያ ውስጥ ሁሉም የኛ ልጆች ቀነኒሳም፣ ቱርዬም፣ መሰረትም እስከ ገንዘቤ ድረስ እስካሁን ድረስ ያሉ ሪከርዶች ኦልሬዲ ሴቭ ናቸው። እዚህ በአሁኑ አዲስ በአዲሱ እንትን መሰረት ያው ዞሮ ዞሮ ምንድን ነው ለእኔ እንደውም ከበድ የሚለው አንዳንድ መቼስ በዚህ ነገር የተጨማለቁ ስፖርተኞች በአዲሱ ምርመራ አደጋም ሊገጥማቸው ይችላል፣ አታውቀውም። ቆይ አዲሱ ምርመራ ሲባል ከ2005 በፊት ከሆነ የደም ናሙናዎቹን ለ10 ዓመት ማስቀመጥ የጀመረው አይደብሌፍ ከዛ በፊት ስለተሰበሩት ክብረ ወሰኖች ነው አሁን እያወራ ያሉት አይደል? አዎ፣ ከዛ በፊት የተሰበሩ ክብረ ወሰኖች ሪኮግኒሽን አይኖራቸውም። ከዛ ወዲህ ያሉት ግን በቃ መሆንና አለመሆናቸው በትክክለኛ መሰበርና አለመሰበራቸው በቃ በእጃችን ነው ያለው። ደማቸውን ቼክ አደርጋለሁ፣ እንትናቸውን ቼክ አደርጋለሁ። ከዛ በፊት ያሉት ግን ምንም እንትን የላቸውም። ደምም የለሽ እንትንም ደግሞ ይህን ያህል መቀመጥ አይችልም። ዋና ፖይንት ይሄ ነው። ለምን ያልገኝ እንደሆነ ያው በአሁኑ ሰዓት ብዙ ብዙ ስፖርተኞች ኦሎምፒክ ሻምፒዮን የሆነ ሰው እንግዲህ ኬንያዋን አትሌት ሰምተሃል፣ ሻምፒዮን ከሆነች በኋላ ይፖወስደሻል። አሁን እቺ ሰው በአንድ ሁሉን ነገር ነው እንዲያጠፋባት ወደኋላ ሄዱ። አሁን ሴምቲንግ አሁን በዚህ በትን ላይ አዲስ ምርመራ ሲደረግ እንደውም አሁን አንዳንድ ጊዜ ሰው ልጆች አሉ አትሌቶች ይሰማሉ። አንዳንዶቹ ሩጫ ቆቁት እንትን ሲሉ ትሰማለህ። እኔ ለእኔ ከበድ ይላል ብዬ የማስበው ምናልባት ምናልባት አታውቀውም አንዳንድ ጊዜ አንዳንድ ሳዚህ ነበረ ብዙ አትሌቶች ላይ ይወሰዱ እንደገና አርባ ምንጭ ቴሌ በጣም ጥሩ ነገር እየነገረ እንደማይ ነገር ሁለት ነው ማለት ነው። ሁለት ነው ማለት ሲባል ምንድነው? አንደኛ ከ2005 በፊት የነበሩት ክብረ ወሰኖች በሙሉ ይሰረዛሉ። ከ2005 በኋላ ደግሞ ደም አለኝ ነው። ከ2005 በኋላ የተሰበሩ ክብረ ወሰኖችን ደግሞ የእያንዳንዳቸውን ክብረ ወሰን ሰባሪ አትሌቶች ደም ሄጄ አጣራለሁ ነው። ሄጄ ሳጣራ የማገኘው ነገር ካለ ወሰዱ ወይም ሰበሩ አሻሻሉ የሚባለውን ክብረ ወሰን በሙሉ እሰርዘዋለሁ ወይም ደግሞ አጠፋዋለሁ የሚል አቋም ላይ መድረሱን የሚያሳይ ነገር ነው ኃይል እየገለጸ ያለው። አሁን እንደገና ተመልሶ አግኝተነዋል። ሄሎ። አቤት። ተቋረጠ ስልኩ። እሺ፣ ተቋረጠ ሞባይል ላይ እና ይሄ ጉዳይ ነው የምልህ። አንዳንድም ነገር ጥሩ ነገር አለው፣ አንዳንድም መጥፎ አለው። ኦፍኮርስ ብዙ ስፖርተኞች ቪክተም ሊሆኑ ይችላሉ።
አንዱ ቪክተም ከመሆኑ ግሪብሊ ሪካርዱ እንኳን ደጅ ይኖራል የሚኖረው ባይኖርኝ ያው እኔንም ጭምር ነው ሪኮግናይዝ አላደርግም ብለው ምንኛ ፈንድ ኦፍ ዘቤ ግን ለምን ስፖርቱ ንጹህ ስፖርተኞችን ለማግኘት መስፎ አይደለም በእርግጠኝነት ደግሞ እነዚህ ነገሮች ግን ትክክል አላድሎ ከተፈራባቸው እንደምን ብሎ ብቻ ኢትዮጵያ ኬንያ ናቸው በጣም ብዙ ሪካርድ የሚሰሩት እነሱ ላይ ኮከስ እናደርግ የሚባል ከሆነ ደግሞ ያ ደግሞ ትንሽ ዴንጀረስ እንደ መጥፎ ነው ምልክ ባይሆን ደስ ይለኛል ብቻ ባጠቅ ምንም የሚያስፈራ ነገር የለም እንደ ኢትዮጵያ ምንም ብዙም አያስፈራኝም እኔ ብዙም አልተጋፈጥም የተፈለገው መደረግ ይችላል እንደ ወደፊት ደግሞ በቃ እውነተኛ ስፖርተኛን ማፍራት የምንችልበት ደረጃ እንደርሳለን ከጊዜ በኋላ እቻችን ቡድን ማለቶች ማለት ላይ ያሉ ለካቄን ተመርኩዘው ጥሩ እነተኛ ስፖርትን እንደሚልግምት ያለ ስለዚህ ከዚህ በፊት ከ2005 በፊት የተሰረዙ የተደረጉ ድድሮች ላይ የተሰበሩ የተሻሻሉ ክብረ ወሰኖችን ሪኮግናይዝ አናረግም ወይም ሙቅና አንሰጥም የሚለው ነገር ኢትዮጵያን ብዙ አይነካትም ነው አንተ መጥለው ሁለተኛው እና የበለጠ የሚያሰጋው ከ2005 በኋላ ደግሞ የደምናሙናቸውን በማቆያ ክፍሉ ስለቆየው እመረምራለሁ የሚለው አሰራር ላይ የሚከተለው አውቺ እቺ ነገር ነች እኔ እንደውም ትንሽ ጋር ይሆናል ብየማለሁ ለምን እዚህኛው ላይ የበለጠ ሰጋ ኃይሌ ለምን አታውቀውም አንዳንድ ጊዜ ለምሳሌ አሁን በፊት የነበረ የሌሉ ፈንስተን መመርመሪያ አንቶኖችን ነው አሁን ይዘው የተቀመጡት አንዳንድ ጊዜ አታውቀውም በጣም ክፍተትም ይፈጥራል እንበልና ዝም ብሎ ለማጥቃትም ትፈልግ ይችላለህ ኦኬ ራሽያን በለው ኬንያው ኢትዮጵያን በለው እነዚህ የሚጠረጠረው ስለዚህ ወቅት እኮ በደም ላሙናክ እንደገና ደግሞ በባዮሎጂካል እኔክ ይህንን አለ ብሎ ግን ኦፍኮርስ እያደረጉት ነው በነገራችን ላይ እያደረጉት ነው አሁን ይህንን ምልህን እዛ ላይ ቤጂንግ ኦሎምፒክ ላይ ብዙ ሰዎች እኮ እየተፈረዙ ነው አሁን ቤጂንግ ኦሎምፒክ እያያው ነው አይደለም በጣም ብዙ ብዙ እንትኖችን እኮ እየሰረዙ ነው ሰው እኮ እየተሸጋሸገ ነው ምናልባት የኢትዮጵያ እኮ እንትኖም ሳይጨምር አይቀርም የሜዳሊያ ቁጥሯ ቤጂንግ ላይ በየጊዜው አዳዲስ እንትኖች ይወጣሉ ከውስጥ እየወጡ ፊልተር እየተደረጉ ነው ምንድን ነው ይሄ በቃ እንትን ስላላቸው አሁን መመርመሪያው ስላላቸው እያዩት እኮ ነው በየጊዜው እየታየ ነው አሁን ምናለ ድረስ ይሄዳሉ አሁን እኛ እንደ ሀገር በዚህ ጉዳይ ላይ ለአይደብሌፍ ምናምን የምናሳውቀው ነገር አይኖርንም ምክንያቱም በሚቀጥለው ወር ላይ ጠቅላላ ጉባኤ አለ ጠቅላላ ጉባኤው ላይ ነው ይሄንን የአውሮፓ አትሌቲክስ ፌዴሬሽኖች ፌዴሬሽን ያነሳውን ጥያቄ ሊያጸድቀው ይችላል ተብሎ የሚጠበቀው አይደል እኛ አሁን ምንድነው መሰለ እኔ እንደ ኢትዮጵያ አትሌቲክስ ፌዴሬሽን ነገር እንዲህ ነው ብለን ማለት አንችልም ለምን ያልከኝ እንደሆነ እኛ ከአምስቱ ሀገሮች አንዱ ስለሆንን አያምርብንም እዚህ ውስጥ መነጋገር የለብንም ጥሩ ነው በርቱ አይዟችሁ ማለት ነው ያለብን ምንም ችግር የለም ምን እኛ ምን ያስፈራናል የሚያስፈራን ነገር የለማ እኛ አንደኛ ያው ቅድም እንደነገርኩ አምስት ሀገር ተብለን የተቀመጠን ሀገሮች እዚህ ውስጥ ሄደን ትክክል አይደለህም ብለህ ክሪቲሳይዝ ብናደርግ ምን ታስቦ ነው ምንድን ነው የእነሱ ችግር አለባቸው አይነት ነገር ያስብልብናል አግኝተኛል እንደ ሀገር ኦፍኮርስ እንደ ግን አሁን ለምሳሌ ያህል ቀነሳ ኖ ማለት ይችላል ልክ አይደለም ለምን ያልከኝ እንደሆነ የእሱ 5000 ሜትር ሪኮርድ ላይ አይደረግም ሌሎቹ ሪኮርዶች አይነኩበትም 5000 ሜትሩ ሪኮግናይዝ አይደረግም አሁን ቀነኒሳ ኖ ነው ማለት ያለበት እኔ ግን እንደ ኢትዮጵያ አትሌቲክስ ፌዴሬሽን ፕሬዚዳንትነት ይሄ ትክክል አይደለም ብዬ ብቀር አውሮፓን የሚያክል የአውሮፓ አትሌቲክስ እንትን ነው ሰምታችሁን ማህበር ነው ይህንን ያቀረበው ፕሬዚዳንቱ እና እነሱ ሰፖርት ነው ማድረግ ያለብን አዎ ጥሩ ነው በቃ ክሊር ስፖንቱን ክሊር ለማድረግ የተጠቀማችሁበትን እንደግፋለን ነው የሚባለው አይ ልክ አይደላችሁም ፌር አይደላችሁም ለማለት አስቸጋሪ ነው አሁን ግን ምለው ምንድነው አሁን ኢትዮጵያ አንተ ለምሳሌ ከ2005 በፊት የነበሩትን ነገሮች በሙሉ ሪኮግናይዝ አናረግም ስላሉ አንተንም ይነካል የ2004 ላይ 5000 ሜትር የቀነኒሳ አለ ቀነኒሳ እንደዚሁ በ2005 የሚያሻሻለው ክብረ ወሰን አለ እሱ የቱ ጋር ሊያርፍ እንደሚችል እርግጠኛ ባልሆነም ግን እነዚህን ነገሮች ከግምት ውስጥ እናስገባ ቀነኒሳን የኢትዮጵያ አትሌቲክስ ፌዴሬሽን አንዱ እንደ ተቋም ሊሰራ የሚገባው የአትሌቶቹን ጥቅም ለማስጠበቅ መስራት ነው አይደል
የቀነኒሳ ተቀም ከተጓደለ የኢትዮጵያ አትሌቲክስ ፌዴሬሽን የቀነኒሳን በፍጹም ልክ አይደለም እንዲያለው አሰራር ማለት የማስተጋባት ስራን መስራት የለበትም። አይ እንግዲህ ለሰፍት ጠየቅ እንጂ እንደ ተቋም ወይ እንደ ፌዴሬሽን ጠየቅ ለምሳሌ እንደ ፌዴሬሽን ማኛ አይደለም አይተን እንደሆነ ሁላችንም ልጃችንን አውጥተን ለዛን ኮሚቴ አርጣና እና የሚያመጡትን ሁሉ እንዴት ነው ብለን ገምግመን ኮርስ አሁን ይሄ አልፋላ አልፈን ገና ናሐቴ ላይ ነው የሚታየው ናሐቴ ላይ ሊያልፍም ይችላል ላልፍም ይችላል ይሄን ምንድነው መሰላል እንደ ኢትዮጵያኛ ምንም ያስፈራን ነገር አለ ምንም ያስፈራን ምንም ችግር የለውም አንዳንዶቹ ነገሮች ቀደም የነገርኩን ፖይንት ግን አግኝተኛል ፖይንቱ የ2005 በፊት ያሉት መሰረዛቸው ሳይሆን የነሱ ፖይንት ከዛ ወዲህ ያሉትን ሪኮግናይዝ አደረገው ባስቀመጥነው ብለድ ቴስት ምክንያት ነው ብለው ሲሉ አንተ የ2005 በፊት ብቻ ሳይሆን እየተቃወመን ያለ ነው ይሄንንም በቃ አትመርምሩ ለምን እንትን ትላላችሁ ልንል ነው አይደለም በመርመራም ያገኙት ነገር ካለ እና የመርመራው ውጤት አንድ ኢትዮጵያዊ አትሌት ይሆን አንድ ሩሲያ አትሌትም ይሆን አንድ የኬንያ አትሌትም ይሆን ያገኘ የተገኘበት ነገር ካለስ ወንጀለኛ ነው ወንጀለኛ ኢትዮጵያዊ ስለሆነ አይጠየቅም ይላቋል ለኒዛን ይችላል እሱ ነው የሚያሳፍረው ወንጀለኛ ከመሆናችንን ከመረጋጋታቸው አስቀድሞ ግን ለምሳሌ አንተን ክብረ ወሰኖች መንካትና ላንተ ትግል ላንተ ውጤት ውቅናን መንፈግ ይሄ ልክ አይደለም ያረጋግጡና ይፈጉት ይሰዱት አብግዴ የሚሆነው ምንድነው መሰለክ ሁለት ነገር ነው አንድ የቆም አለበት ሁለት ደግሞ መቀጠል አለበት ከተቀጠለ በሙሉ ነው የሚቀጥለው ከቆመ ደግሞ በሙሉ ነው መቆም ያለበት ለምሳሌ ከ2005 አመተ ምህረት በፊት የነበሩትን በቃ እንግዲህ አንድ ሆነዋል እንቀበላለን ከዛ በፊት ያለውን ግን መረምራለሁ ብሎ ግን መነፋት የለበትም ለምን እዚህኛው ላይ ማሪ ሶርስ አለው እኮ አይሌ እዚህኛው ላይ እድሉ አለው ሊመረምርና የሆኑ አዳዲስ ቴክኖሎጂዎችን አግኝቻለሁ የነዚህን አትሌቶች በተፈጥሯዊ አቅማቸው በልምምድ በመጣ አቅማቸው ያመጡት ውጤት ነው አይደለም የሚለውን መለየት ይቻላል ከተለየ በኋላ ገሌ ጥፋተኛ ነው ገሌ ልክ ነው ገሌ ጥፋተኛ ነው ገሊት ደግሞ የሆነ ነገር ወስዳለ ይሮጣቹ የሚለውን አይደንቲፋይ ማድረግ ይችላሉ ይሄ ድልስ ካላቸው ድረስ ይሄንን ድል መጣቀም ሊያስኬድ ይችላል ምንም ማረጋጋት በማይቻልበት ጊዜ የተሰሩትን ስራዎች የተመዘገቡትን ውጤቶች ለምሳሌ አክቲቭ ነው የምንለው ነው ከነኒሳን 5000 ሜትር ያለም ክብረ ወሰን ከማረጋጋት በፊት መውሰድ ልክ አይደለም ያረጋግጡ ከነኒሳ የሆነ ነገር ተገኝቶበት ከሆነ መወሰድ አለበት ያረጋግጡ ኃይሌ ካሻሻላቸው ክብረ ወሰኖቹ አንዳንዶቹ በመዳኔት ታግዞ ነው ከተባለ መወሰድ ሊኖርባቸው ይችላል ኃይሌ እኮ የለም ነው ብቻ ነው ገብቶሻል ምንሽ ግን አው በደንብ ገፍቶኛል አይኔ ከመም ከተረጋጋ ከተረጋጋ ምንም ማረግ አይቻልም መጀመሪያ ግን ይረጋጋጥ ነው ከመረጋጋቱ በፊት ምንድነው የሚለው ነው በፍርድ ቤትም አንቴል ፕሮቭን ጊልቲ ኦር ኢኖሰንት ነው ጥፋተኝነት ከመረጋጋቱ በፊት ጥፋተኛ እኮ ልትሆኚ ትችያለሽ ድብና አርገሽ በቃ ጎናው ካለን እኮ ግን ያንን ማረጋጋት ነው በምን እናረጋግጠው በሰው ማስረጃ ይሁን በሰነድ ማስረጃ ይሁን በምን ይሁን ብቻ መረጋጋት አለበት አንቺን ወንጀለኛ ነሽ ለማለት ጥፋተኛ ነሽ ለማለት ስለዚህ ያንን ጥፋተኝነት ከመረጋጋት በፊት መሰረዝ ማለት ግን ለኔ ኃይሌን ካጭበርባሪ ጎን እንደማስቀመጥ ነው የ2004ቱን የመቀነኒሳን ክብረ ወሰን አልቀበለውም ስቲ ወስዷል እንደማለት አይቆጠርም ወይ አላ ያላረጋግጡት ነገር ከሆነ ከ2005 በኋላ ያለውን ነገር ግን ስትወስጪ አላቸው የደምናሙና ከዛ የደምናሙና አዳዲሶቹ የመመርመሪያ መሳሪያዎች የአትሌቱን ምንነት ሊነግሩኝ ይችላሉ which is very good ማንም ይሄንን አይጠላም ከዛ በኋላ ኢትዮጵያዊ አትሌት ከተገኘበት ምንም ማድረግ አይቻልም ኬንያዊ አትሌት ከተገኘበት ምንም ማድረግ አይቻልም አሁን እዚህኛው ጋር ምን ይሆናል ተረጋገጠ ምኑ ተረጋገጠ ያ አትሌቱ በሐቅ አለመኖር ተረጋገጠ በምን ተረጋገጠ አዲስ ቴክኖሎጂ መጥቶ አዲስ መመርመሪያ መጥቶ እንደገና ሳጣራው ምን ኤቪደንስ አለ ይሄው የላቦራቶሪ ውጤት ይሄው ማለት ይችላል የኃይሌንና የ2004ቱን የቀነኒሳን እና አሁንኛ የኛ ጉዳይ ስለሆነ ነው እንጂ ኃይሌና ቀነኒሳ ምን ነው ከዛ በፊት የተለያዩ አትሌቶች ያመጡትን ውጤት ያስመዘገቡትን አዳዲስ ክብረ ወሰን እፍቀዋለሁ ስቲ ምን ይዘህ ስትባይ ምንድነው የምትይ ምንም የለኝም የሽንትናሙና አላቸው የደምናሙና አላቸው እንደው በቃ ዝም ብዬ ማመን ይከብደኛል ብለሽ መሰረዝ ፍትሃዊ ይሆናል ወይ ይሄ አንድ ነገር ነው እኔ በኃይሌ ደግሞ ማለስማማው ምንድነው ኢትዮጵያ ይሄንን ጥያቄ ይዛ በጠቅላላ ጉባኤው ላይ
ድምጿን ለማሰማት ጥረት ብታደርግ ከተጠረጠሩት አምስት አገሮች መካከል አንዷ ስለሆነች በእኛ አምርም ጥርጣሪያቸውን ያጎላል ምንል ከሆነ እሱም ልክ አይደለም። ይሄ የፍትህ ጥያቄ ነው። ያረጋግጡ ይወሰዱት መታረም ያለብንን ማረም ከማረጋግጣቸው በፊት አይወንጅሉ ነው። እንኳን እኛን እጅ ከፍንጅ ይዘናል የሚሉትን ጃማ አይደለም ምንም ያላደረጉ ሰዎች አሁን ድንገት ተነስተው እንዲህ ያለው ነገር ላይ ሲገቡ ትንሽ አይከብድም ወይ? በዚህ ኮንቴክስት ድምጽን ማሰማት በምን አግባብ ነው ስህተት ሊሆን የሚችለው ወይም በምን አግባብ ነው አስቸጋሪ ሊሆን የሚችለው? ይሄ ለቀነኒሳ ለኃይሌ ተብሎ የሚታ አይደለም። ለምሳሌ ኢትዮጵያ አትሌቲክስ ፌዴሬሽንም በዩ በሀገር ደረጃ ተቋቋመው ያበረታች መድኃኒት መውሰድን የሚቃወሙ የጸረ አበረታች መድኃኒት ተቋም አለ ኢትዮጵያ ውስጥ አረ እነዚህ ሁሉ የሚሰሩት ጥርት ያለ ስፖርት እንዲኖር ስለሚፈልጉ ነው። ስለዚህ IWF ይሄንን ነገር ለማጥራት በሚያደርገው ጥረት በሙሉ ኢትዮጵያ ታግዛለች፣ ኢትዮጵያ ታበረታታለች። ከ2005 በኋላ የደም ናሙናው ይመርመር በደንብ ይመርመር። አሁን አገኘን ከሚሉት መሳሪያ በላይ ያገኙና ይመርምሩት ያጣሩት። በዛ ውስጥ የተገኘ ካለ ይሱን ይውጣል። ወዶም ሳይሆን በግድ ምንም ማድረግ አይቻልም። ነገር ግን ንጽህናን እና ብልግናን ወይም ማጭበርበርን መለየት አልችልም። ግን በቃ ማለት ግን ከባድ ሊሆን ይችላል እና እዚህ ላይ አቋም ይዞ መነጋገር በተጠርጣሪ አምርም ለነላ እንጂ ግን ኢምፓክቱን አይሽው አይደል? በአንዴ በሌብነት ወይም በሆነ ነገር ውስጥ ተፈርጀሻል ምናምን ስትባይ አፈልኝም ነው የሚያስብለው ማለት ነው። አው ምናልባት ለስራ የምትሟገት ነው የሚመስለው ከሚለው አንጻር ነው ኃይሌም እየተናገረ ያለው። ኃይሌ እንደ አትሌቲክስ ፌዴሬሽን ፕሬዝዳንትነቱ ነው ይሄንን ሐሳብ ያንጸባረቀው። እንደ አትሌት ደግሞ ቀነኒሳ በቀለ ለምሳሌ በ2004 የ5000 ሜትር ሪከርድን ሰብሮ እንደነበረ እናስታውሳለን። እሱ ስር ነው ያለው በዛ ስር ነው ላይ ሷ ላይ ነው። አዎ። ስለዚህ ግን እሱ ደግሞ በከፍተኛ ሁኔታ ድምጹን ማሰማትና መቃወም ይችላል ብሎ እሱ ማስተያየት ሰጥቷል። ግን አሁን በጣም ያነጋግረው የሚመስለኝ ነገር በማን ጥፋት ነው ማን ስራውን የሚነጠቀው የሚለው አሁን ይሄ ናሙናዎቹን አለመያዝና አለማስቀመጥ የአትሌቶቹ ጉዳይ አይደለም። አትሌቶቹ ስራቸውን በትክክል ማከናወንና ከዛ በኋላ ሲባሉ መስጠት ነው። ደርሰቱ ሲባሉ መስጠት ነው። ከዛ በኋላ እንግዲህ ቀሪውን ስራ ማከናወን የሚገባቸው እንግዲህ ኃላፊነት ያለባቸው ሰዎችና ፌዴሬሽን ማን ነው? IWF ነው። እና እነሱ ነዋዳ እነሱ ይህንን ስራቸውን ማከናወን ሳይችሉ ስለቀሩ አትሌቶቹ ከ2005 በፊት ያስመዘገቡት ውጤት ወይንም ሪከርድ መሰረዝ አለበት ብሎ አቋም መያዝ አሁንም ድረስ በጣም የሚያነጋግርና እንደውም ብዙ አትሌቶችም ተቋማቸውን እያሰሙ ነው። አንዳንድ ክብረ ወሰኖች እኮ በጣም ረጅም ዓመት ተይዘው የቆዩ አሉ። ለምሳሌ አልማዝ አያና ባለፈው የ10000 ሜትርን ሪከርድ ስትሰብር ከ23-24 ዓመት በፊት ነው ሪከርዱ የነበረው ተብሏል። አዎ። እና እንደነዚህ አይነት በሌላም የስፖርት ዘርፍ ላይ ረጅም ዓመት ሪከርዶችን ይዘው የቆዩ በጣም በርካታ አትሌቶች አሉ። ስለዚህ ለምን ታሪካቸውንም ለምንድን ነው ክብራቸውንም የነሱ ባልሆነ ስህተት እየተነሳ ምን ነጥቃቸው የሚለው በጣም የሚያነጋግር ይመስለኛል። እንዳልነውም ደግሞ እነሱም ድምጻቸውን እያሰሙ ነው። ፓውላ ራድክሊፍም አሁን በ2003 ሪከርድ ነበራት። እሷም እንግዲህ ከ2005 በፊት የነበሩት የሚሰረዙ ከሆነ የዚህኛው ጣፋንታ አንዱ እሷ ላይ ይወድቃል። አክቲቭ ነው እሷ? የእሷም አዎ አክቲቭ ነው። አሁንም የእሷ ነው አለ። ስለዚህ አለ። ስለዚህ እንደነዚህ አይነት ጉዳዮች በጣም የሚያነጋግሩ ይመስለኛል። እና አንድ ደግሞ አሁን የወጣው ነገር በፔንታትሎን አትሌታውን አንቺ ነው የሚባል አሁን 77 ዓመታቸው ስለሆነ እና ሪከርድ የያዙ ናቸው። አዎ እሺ ዳሚ ማሪ የሚባሉ ናቸው በፔንታትሎን ነው። እና አሁን 77 ዓመታቸው ነው፣ ግን ሪከርዱ እስካሁን ድረስ የእሳቸው ነው። እና እሳቸውም እንግዲህ አሁን በጣም የሚታወቁበት እና የስራቸውም ደግሞ አንዱ ትልቁ መገለጫ ይህንን ሪከርድ መያዛቸው አንደኛው የስራ ዘርፋቸው ወይንም አንደኛው መታወቂያቸው ነው። እና ይህንንም ሊያጡ ነው። እና አሁን በጣም የሚያነጋግረው ነገር ማጣታቸውን በትክክለኛው አካሄድ ሄዶ
የጸረ አበርታሽ መድኃኒት ተጠቅመዋል ተብሎ ቢሆንና ተረጋግጦ ቢሆን ማንንም ሰው ይንን ጥያቄ አያነሳ ግን አሁን ምንም ማረጋገጫ በሌለበትና በይሆናል ስለሆነ ውሳኔው ይወሰን እየተባለ ጥያቄ ቀረበው አሁንም ብዙ ተቃውሞችን ያስተናግዳል የሚል ሐሳብ አለኝ አ አንያ ተራምሱት ነው ግን ዞሮ ዞሮ ግን እስቲ አሁን ኃይሌ 40 ምንጭ ነው ያለው ምናልባት ሲመለስ ከዛም ደግሞ በሌሎች ፕሮግራሞቻችን ላይ ባለ ጉዳዩን ቀነኒሳንም እንደዚሁ እናነጋግርና ሐሳቡን እናጠናክረዋለን ለማንኛውም ግን አይደብልፍ ይሄንን ያጸድቀዋል ተብሎ ነው የሚጠበቀው በነገራችን ላይ የቀረበውን ጥያቄ ያጸድቀዋል አሁን ከኃይሌ ማሳብ ስታይ ስትረዳ ብዙ ፌዴሬሽኖች ይደግፋሉ ማለት ነው አስ አሁን መደገፍ ያለበት አለ መደገፍ የሌለበት አለ ማጣራት የሚቻለውን ማጣራትን መቃወም አይቻልም ኢትዮጵያም ይሄንን ማድረግ የለባትም አጣራላውን ቆይ ወደዋለ ምን አስኪራችሁ በቃ ዝም ብሎ ምናምን አትልም ማጣራት ይቻላል የምናጣራበት እድል ተፈጥሯል ከተባለ go ahead ሂዱና አጣሩ የሚገኝ ነገር ካለ ምን ማረግ አይቻልም ይሄ አንደኛው ነው ከ2005 በኋላ ላሉት የማጣራት እድል አለን የሚያገዘን መሳሪያ አግኝተናል ነው ይሄንን እንያዝ ከ2005 በኋላ ማለት 2005 2006 2007 2009 በርሊን እንደዚህ ያለ የአትሌቲክ ሻምፒዮናዎችን እንኳን ብንወስድ እንደነዚህ ያለ ውድድሮች ማለት ነው ከ2005 በፊት ያለ እንደሆነ ደግሞ 2004 ከዛ አቴንስ ኦሎምፒክን ጨምሮ 2003 የፓሪስ የአትሌቲክስ ሻምፒዮና እንደዚህ ያለን የነ ሲድኒ ኦሎምፒክ የነ ኤድመንተን እና ምን አይነት ውድድሮች ደግሞ የተካሄዱበት ጊዜ ማለት ነው ከነዛ በፊት ያለው ላይ ማስረጃ የለኝም ግን ሰርዘዋለሁ ነው ከዚህኛው በላይ ናሙናቹ አለኝ ናሙናቹን እንደ አዲስ የሚያጠራጥር መሳሪያ አምጥቻለሁ ለለያችሁና የሚሰረዝባችሁም ይኖራል የሚጻናላችሁም ትኖራላችሁ ነው ይሄኛውን ማንንም መቃወም አይችልም ኢትዮጵያ መቃወም የለባትም ለምን ይመረመራልን ማትቃወሙ ለምን ይጣራልን ማለት ተቃወሚ አትችም እሱማ ተነቃብኝ የሚለው እንደው ለዚህኛው ሊሰራ ይችላል ከ2005 በፊት የነበሩት ክብሮ ሰልፎቻችን አሁን እኮ አንዳንዶቹ ክብሮ ሰኖች እኮ ተሻሽለውም ሊሆን ይችላል አሁን ያ 27 ክብሮ ሰነን በሩጫ ዘመኑ በጉብዝና ጊዜ ያሻሽሏል እንጂ 27ቱን በሱ እጅ እኮ አይደሉም ያሉት ምንም የለው ምንም እኮ የለውም እጁ ላይ አይደል እንደም ቀደም 40 ምንጭ ላይ ነው ያህያም ሌለ ሰው መላሳይ ምናምን አይነት ተረስ ነው ሲል የነበረው ግን እሱ አይደለም ፖይንት ክብር ግን አለ የ27 ሪካርዶች ያሻሻለ በሩጫው ዓለም ላይ ይሄ በጣም ትልቅ ቁጥር ነው ትልቅ ክብር ነው ትልቅ ታሪክ ነው ይሄንን ታሪክ አጠፋባለሁ በላጲስ ነው እኮ ያለ ያለው አይደብሬ ይሄንንም ለማጥፋት ተገቢ የሆነ ጊዜ መጠበቅ ነው እንግዲህ አዲስ መሳሪያ የሚገኝ ከሆነ አዲሱ መሳሪያ ያውጣው ማውጣው ከሆነ ግን ሽንትም የለኝም ደምም የለኝም ማረጋግጥበት እድልም የለኝም ግን ሰርዘዋለሁ ከሆነ ንጥቂያ ነው የሚሆነው ስለዚህ ሁለቱን እንለያቸው ወደ 2005 2006 2007 ያሉትን ማጣራት ይቻላል እነሱ ላይ አቋም መያዝ የማጣራቱን ስራ መቀጠል መከልከልም የለበትም ከ2005 በፊት የነበሩትን አክቲቭ የሆነውን የቀነኒሳን አክቲቭ ኔልሱን የፓውላ ራክሊፍን እና የነ ኃይሌን እና የኝን ሴትዮ ታሪክ መንጠቅና መወሰድ ግን ያለ ማስረጃ ያለ ማጣራት አቅም ሲሆን ግን ትንሽ አይከብድም ወይ